ሰላም ውድ የፍሌቨር ቲዩብ ተከታታዮች እንዴት ናችሁ? ከዚህ ቀደም ስለ መኪና ቀረጥና ታክስ እንዴት እንደሚሰራ በዝርዝር አሳይተናችሁ ነበር። በዛሬው ቪዲዮአችን ራሳችን መደመርና መቀነስ ሳያስፈልገን እንዴት ሲስተም ላይ በቀላሉ ቀረጥና ታክስ መስራት እንደምንችል እናያለን። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳይረሳ። መልካም ቆይታ ይሁንላችሁ። በመጀመሪያ ደረጃ አንድ መኪና ከውጭ ስናስመጣ የመኪናው ወጪ ማለትም መኪናውን ስንገዛ የምንከፍለው ክፍያ፣ ለመጓጓዣ የምንከፍለውና ለኢንሹራንስ የምንከፍለው ክፍያ ሶስቱም አንድ ላይ CIF ማለትም ኮስት ኢንሹራንስና ፍሬት እንላቸዋለን። እነዚህን ሶስቱን መነሻ በማድረግ ዋጋውን እንይዛለን ማለት ነው። ስለዚህ በመጀመሪያ ደረጃ CIF የሚባለውን ተርም እንተነትነና እነዚህን ዋጋዎችን እንይዛለን ማለት ነው። CIF ማለት ቀደም እንዳልኳችሁ ኮስት ኢንሹራንስ ፍሬት። ኮስት ማለት ለመኪናው የምንከፍለው ክፍያ፣ መኪናውን ስንገዛ የምንከፍለው ክፍያ ሲሆን፣ ኢንሹራንስ ደግሞ ለመጓጓዣ ስንጠቀም ለኢንሹራንስ የምንከፍለው ክፍያ ሲሆን፣ ፍሬት ደግሞ ለጭነት አጓጓዡ ድርጅት የምንከፍለው ክፍያ ይሆናል ማለት ነው። ስለዚህ CIF የሚባለውን ሶስቱን እንደምርና CIF የሚባለውን ነገር እንይዛለን ማለት ነው። ስለዚህ ይህንን ከያዝን በኋላ እነዚህን ወጪዎችን መነሻ በማድረግ የሚሰራ ሲሆን በተጨማሪም የመኪናውን ዝርዝር መግለጫ ማለትም የመኪናው ሞዴል፣ የስሪት ዘመን እንዲሁም የሲሲ መጠን ማለትም የሞተር ጉልበት መጠኑን መያዝ ይኖርብናል ማለት ነው። ስለዚህ እነዚህን ካሟላን በኋላ ነው ወደ ሲስተሙ ላይ በመግባት ካልኩሌት እንድናደርግ የምንችለው ማለት ነው። ስለዚህ አሁን ከላይ የገለጽኳቸው መረጃዎች ካሟላን በኋላ ቀጥለን ወደ ምናየው ስቴፕ እንገባለን ማለት ነው። ከዚህ ቀደም በሰራነው ቪዲዮ ላይ እያንዳንዱ ዝርዝር የታክስ አይነት እንዴት እንደሚሰራ አሳይተናቸዋል። የአሁኑን ቪዲዮ ይበልጥ ለመረዳት የመጀመሪያውን ክፍላችንን ስክሪኑ ላይ በምታዩት ቦክስ ገብታችሁ እንድትመለከቱት እንጋብዛችኋለን። ምክንያቱም ይበልጥ ሀሳቡን ለመረዳት የመጀመሪያው ክፍላችን እንድታዩት እንጋብዛችኋለን። ይህንን ቪዲዮ ፖዝ በማድረግ የመጀመሪያውን ክፍል ላላያችሁ ሰዎች ያንን እንድታዩት እንመክራለን ማለት ነው። የመጀመሪያውን ክፍል ለተመለከታችሁ ሰዎች ደግሞ አሁን ወደ ቀጣዩ ስቴፕ እንገባለን ማለት ነው። ስለዚህ አብረን እንከታተል። ከላይ እንደገለጽኩላችሁ በመጀመሪያ ደረጃ CIF ማለትም ኮስት ኢንሹራንስ ፍሬት የገዛነውን መኪና ካወጣን በኋላ በመቀጠል የመኪናውን አይነት በዝርዝር እናወጣለን ማለት ነው። ስለዚህ እኔ ለምሳሌ ለመግዛት የፈለኩት ኮሮላ 2019 የጉልበት ወይም የሞተር መጠኑ 1300 ሲሲ በቤንዚን የሚሰራ ሞተር ነው። ስለዚህ ከመጀመሪያው ስንነሳ ኮስት ኢንሹራንስ ፍሬት ስንት እንደከፈልኩኝ እዚህ ላይ በምሳሌነት እጠቅሳለሁ ማለት ነው። ለምሳሌ ኮስቱን $4000 ነው የፈጀብኝ ልበል፣ ወይም የገዛሁበት ዋጋ $4000 ነው። ኢንሹራንሱን $100 ብንለው ፍሬት ደግሞ ወይም የጭነቱን ደግሞ $500 ከፍያለሁ ልበል። ስለዚህ ስለ መኪናው መያዝ ያለብኝን መረጃ አሟልቻለሁ ማለት ነው። በመቀጠል ሲስተሙ ላይ በመግባት እነዚህ መረጃዎች አስገባለሁ ማለት ነው። ጉግል ላይ በመግባት ከስተም ፖርታል ትሬድ ብለን ሰርች እናደርጋለን። እንደምታዩት የዌብሳይቱን ይከፍትልኛል። የመጀመሪያው ሊንክ ክሊክ አደርጋለሁ። ከስተም ትሬድ ፖርታል በጉምሩክ ባለስልጣኖች የሚጠቀሙት ዌብሳይት ነው። አስመጪዎችና ሌሎች ትራንዚተሮች እዚህ ፎርሙ ላይ በመግባት ዲክላሬሽን ወይም የሚያስመጡትን እቃ በዚህ ጋር ኦንላይን በመሙላት የሚጠቀሙት ዌብሳይት ነው። ስለዚህ ዌብሳይት በሌላ ቪዲዮ ሰፋ አድርገን የምንመለስበት ይሆናል። ወደ ተነሳንበት ሀሳብ ስንመለስ እዚህኛው ላይ ለዚህኛው ቪዲዮ ብቻ ሊጠቅመን የሚችለውን ፓርት ብቻ እናያለን ማለት ነው። ዌብሳይቱን እንደምታዩት የተለያዩ ፈንክሽን ያላቸው ሜኑዎች አሉ። እኛ ለጊዜው የምንፈልገው ታክስ መስሪያውን ብቻ ስለሆነ ታክስ ሲሙሌተር ወይም how much tax will be calculated የሚለውን ክሊክ እናደርጋለን ማለት ነው። ክሊክ ካደረግነው በኋላ ሌላ ሜኑ ይከፍትልናል። የተለያዩ ፎርሞችን የያዘ ጥያቄዎች የያዘ ፔጅ ይከፍትልናል። እነሱን አንድ ባንድ እንሞላለን ማለት ነው። ይህን ፓርት ስንሞላ አንድ ወሳኝ የሆነ ፖይንት ይቀረናል። HS ኮድ እቃውም ስፔሲፊክ የሚገልጽ ቁጥር ማግኘት ይኖርብናል ማለት ነው። ስለዚህ እያንዳንዱ እቃ ሲገባ ወደ ሀገር ውስጥ የሚገባ እቃ የየራሱ HS ኮድ አለው። ስለዚህ የኛ መኪና ስፔሲፊክ የሆነ HS ኮድ ይኖረዋል። ያንን እንዴት ማግኘት እንደምንችል አሁን እናያለን ማለት ነው። ስለዚህ እርሱን መያዝ ግድ ይለናል ማለት ነው። እኛ ወደ ሀገር ውስጥ የምናስገባው መኪና ነው። ስለዚህ የኛን መኪና የሚመደብበት ቁጥር ማለትም HS ኮድ መፈለግ ይኖርብናል ማለት ነው። ይህንን ሲስተም ተጠቅመን ቀረጥና ታክስ ለመስላት ግዴታ HS ኮድ መያዝ ይኖርብናል። ስለዚህ ስክሪኑ ላይ እንደምታዩት ሲስተም ላይ ስንገባ ሆም ፔጁ ላይ የተለያዩ ታቦች አሉ። ሌሎቹን በሌላ ቪዲዮ እንመለስባቸዋለን። ለአሁኑ ታክስ ሲሙሌተር ወይም how much tax will be calculated የሚለውን ሊንክ ክሊክ እናደርጋለን። በመቀጠል የተለያዩ ፎርሞችን የያዘ ፔጅ ይከፍትልናል። እነሱን እንዴት እንደምንሞላ እናያለን። ሞድ ኦፍ ዲክላሬሽን
ወይም ምንድነው የፈለግነው ማለትም ኢምፖርት ነው ወይስ ኤክስፖርት ነው የሚለውን ይጠይቀናል። እኛ ወደ ሀገር ውስጥ ኢምፖርት ስለሆነ የምናደርገው 4 ቁጥር ወይም ኢምፖርት ወይም AM4 የሚለውን እንመርጣለን ማለት ነው። ካንትሪ ኦፍ ኦሪጂን ወይም መኪናው የተሰራበት የስሪት ሀገር ይጠይቀናል። እኛ የምናስመጣው ኮሮላ 2019 ስለሆነ ኮሮላ ደግሞ የቶዮታ ብራንድ ነው። ቶዮታ ደግሞ የጃፓን ኦሪጂን ያለው መኪና ስለሆነ ኦሪጂኑን ጃፓን ብለን እናስገባለን ማለት ነው። ኮሞዲቲ ኮድ ሚለው ፓርት ላይ ስንገባ አሁን የገለጽኩላችሁ ፓርት ኤችኤስ ኮድ ማለትም እቃው የሚመደብበት ቦታ ማለት ነው። ስለዚህ ይህንን ቁጥር እንድናስገባ ይጠይቀናል ማለት ነው። ስለዚህ የታሪፍ መጽሐፍ የምንለው አለ። ታሪፍ መጽሐፍ ማለት ሁሉም ወደ ሀገር ውስጥ የሚገቡ እቃዎቹ የሚመደቡበት ዝርዝር የያዘ መጽሐፍ ነው። ስለዚህ ይህንን መጽሐፍ ቴሌግራም ቻናላችን ላይ እናስቀምጥላችኋለን። ሊንኩን ከዲስክሪፕሽን ቦክስ ላይ ማግኘት ትችላላችሁ። ስለዚህ ታሪፍ መጽሐፉን ትንሽ ለማብራራት እያንዳንዱ እቃ ምን ላይ እንደሚመደብና ቀረጥና ታክሱ ምን ያህል እንደሆነ የሚገልጽልን መጽሐፍ ነው። መጽሐፉ ላይ የተለያዩ ምዕራፎች አሉ። እንደምናስመጣው እቃ እየተለየ ታሪፍ የሚመደብበት መጽሐፍ ነው። ስለዚህ የኛ እቃ መኪና ወይም ተሽከርካሪ ነው። ስለዚህ ስለ ተሽከርካሪ የሚገልጽ ምዕራፍ እንፈልጋለን ማለት ነው። እንደምታዩት መጽሐፉን እየከፈትኩት ነው። መጽሐፉ ላይ እንደምታዩት የተለያዩ ምዕራፎች አሉ። ስለዚህ ተሽከርካሪ የሚገልጽ ምዕራፍ ወደ ታች አካባቢ እናገኛለን። ወደ ምዕራፍ 87 አካባቢ ስለ ተሽከርካሪ አጠቃላይ የሚገልጽ ምዕራፍ እናገኛለን። ከዛ ውስጥ እንደምታዩት ተሽከርካሪዎች ሌሎችን የሚገልጽ ምዕራፍ አግኝተናል። በመቀጠል የኛን መኪና የሚገልጽ ንዑስ አንቀጽ እንፈልጋለን ማለት ነው። የኛ መኪና 2019 1300 ሲሲ በስፓርክ ፕለግ ወይም በቤንዚን የሚሰራ መኪና ነው። ስለዚህ ይህንን የሚመለከት አንቀጽ እንፈልጋለን ማለት ነው። እንደምታዩት እዚህ ምዕራፍ ላይ የተለያዩ መገለጫዎች ይኖራሉ። የተለያዩ ተሽከርካሪዎችን የሚገልጽ እንደምታዩት 1300 ሲሲ ሆኖ የስሪት ዘመኑ ቀረብ ያለ ይኖራል፣ ከዛ በላይ የቆየም ይኖራል። የኛን መኪና ስፔሲፊክሊ የሚገልጽልን ቁጥር ወደ 8703 32 15 አካባቢ ኤግዛክትሊ የኛን ቁጥር ወይም የኛን መኪና የሚገልጽ ኤችኤስ ኮድ አግኝቻለሁ ማለት ነው። ስለዚህ ሲስተሙ ላይ በመመለስ ይህንን ቁጥር አስገባለሁ። በተለምዶ እነዚህ ቁጥሮች ሲደመሩ አንድ ላይ 8 ዲጂት ቁጥር ሲሆኑ አጠቃላይ ግን ወደ ሲስተሙ ሲገባ 10 ዲጂት መሆን ስላልሚኖርበት መጨረሻ ላይ 00 እንጨምራለን ማለት ነው። ስለዚህ እንደምታዩት አሁን ሲስተሙ ላይ 8703 32 15 የሚለውን ቁጥር አግኝቻለሁ። ይህንን ቀደም ወደ መሙላት ወደ ጀመሩ ፎርም በመግባት ይህንን ኮሞዲቲ ኮድ ላይ እናስገባለን ማለት ነው። ያገለገለ ከ2 ዓመት የበለጠ ነገር ግን ከ4 ዓመት ያልበለጠ የሚለውን ለኛ መኪና የሚመደብበት ይሆናል ማለት ነው። ምክንያቱም የስሪት ዘመኑ 2019 ሲሆን አሁን ያለንበት ደግሞ 2022 ነው። 3 ዓመት አካባቢ ይሆነዋል። 4 ዓመት ያልበለጠ ስለሚል እዚህ ስር የሚካተት ይሆናል ማለት ነው የኛ መኪና። ስለዚህ ይህንን ቁጥር በማስገባት ቀጣዩን ስቴፕ እናስኬደዋለን ማለት ነው። ኮሞዲቲ ዲስክሪፕሽን ላይ ራሱ አውቶማቲካሊ ያስገባልናል። ይህንን ቁጥር ኤችኤስ ኮዱን ካስገባን በኋላ ራሱ ይህንን ፓርት ስለሚሞላ እኛ መሙላት አይጠበቅብንም። በመቀጠል ሲአይኤፍ ይጠይቀናል። ሲአይኤፍ መጀመሪያ ላይ ስንነሳ እንደነገርኳችሁ ኮስት፣ ኢንሹራንስ፣ ፍሬት ሶስቱንም በመደመር እዚህ ላይ እናስገባለን ማለት ነው። ስለዚህ መጀመሪያ ላይ ስንነሳ $4000 ኮስቱን፣ ኢንሹራንስ $100 እንዲሁም ፍሬቱን $500 ልበለው። ስለዚህ ሶስቱን ስንደምራቸው እነዚህ $4600 ይመጣል። ስለዚህ ሲአይኤፋችን $4600 ይሆናል ማለት ነው። ሲአይኤፍ የሚለው ቦታ ላይ 4600 እናስገባለን ማለት ነው። በመቀጠል ኤክስቼንጅ ሬቱን ይጠይቀናል። እኛ በምንድነው የተገበያየ ነው ማለትም እቃውን ስንገዛ ግብይት የፈጸምንበትን የገንዘብ አይነቱን ይጠይቀናል። ድርሃም ነው ወይስ ዶላር ነው የሚለውን ይጠይቀናል። እኛ ለዚህ ምሳሌ የተጠቀምነው ዶላር ስለሆነ USD የሚለውን እንመርጣለን። ከስር አሁን ላይ ያለውን የባንክ ኤክስቼንጅ ሬት ያመጣልናል። ራሱ አባዝቶ ይሰራዋል ማለት ነው። ምክንያቱም በየጊዜው ኤክስቼንጅ ሬቱ የባንክ ስለሚቀያየር አውቶማቲካሊ ሲስተሙ ራሱ ይህንን አፕዴት ስለሚደረግ እኛ ማስገባት አይጠበቅብንም። አሁን ያለውን የባንክ ሬት በማስገባት ካልኩሌት ያደርግልናል ማለት ነው። ስለዚህ በመጨረሻም የሚቀረን ሰፕሊመንተሪ ዩኒትስ የሚለው ፓርት ላይ እዚህ ላይ ምንድነው የሚጠይቀን የምናስመጣው የብዛት መጠን ነው። አሁን እኛ የምናስመጣው አንድ መኪና ስለሆነ አንድ እናስገባለን። ከዛ በላይ ከሆነ መጥቀስ ይኖርብናል ማለት ነው። ስለዚህ አሁን ፎርሙ ላይ መሙላት ያለብንን ነገሮች በሙሉ ሞልተን ጨርሰናል። ካልኩሌት የሚለውን በተን ክሊክ እናደርጋለን ማለት ነው። እዚህ ጋር እንደምታዩት እያንዳንዱ ታክስ ራሱ አሰልቶ በብር ስንት እንደምንከፍል ያሳየናል ማለት ነው።
ስለዚህ እዚህ ጋር 5 አይነት ታክሶች አሉ። እነሱን አንድ በአንድ እዚህ ጋር ዘርዝሮ ስንት እንደሆነ ሬታቸው አባዝቶ ያስቀምጥልናል። 01 ላይ ከስተም ታክስ፣ 03 የሚለው ኮድ ኤክሳይዝ ታክስ፣ 04 ቫት፣ 05 ሱር ታክስ እና ኮድ 15 ላይ ደግሞ ዊዝ ሆልዲንግ 3%። እነዚህን በአጠቃላይ በማስገባት አጠቃላይ ክፍያችንን እዚህ በምታየው ቶታል ቴብሉ ላይ አስቀምጦልናል። ስለዚህ እኛ ለመንግስት የምንከፍለው ቀረጥና ታክስ አጠቃላይ ክፍያውን በዚህ መልኩ ያመጣልናል ማለት ነው። ስለዚህ ውድ የፍሌቨር ቲዩብ ተከታታዮች አጠቃላይ አሰራሩ ይህንን ይመስላል። በመቀጠል ደግሞ የእናንተን ጥያቄ መሰረት በማድረግ ለጥያቄዎቻችሁ መልስ የሚሆን ቪዲዮ ይዘን እንመጣለን። የመረጥናቸውን ጥያቄዎች አንድ ላይ በቪዲዮ ሰብስበን የምንሰራ ይሆናል። ተጨማሪ ጥያቄዎች ካላችሁ ኮሜንት ላይ አሳውቁን። እንዲሁም ቴሌግራም ቻናላችን ላይ በመግባት በየጊዜው የምንለቃቸውን ሊንኮችና ፋይሎች ማግኘት ትችላላችሁ። ቪዲዮውን ስለተከታተላችሁ ከልብ እናመሰግናለን። ሰብስክራይብ ያላደረጋችሁ ሰብስክራይብ እንድታደርጉ እንጋብዛለን። በየጊዜው የምንለቃቸውን ቪዲዮዎች በቀላሉ ይደርሶታል። ፍሌቨር ቲዩቦች ነን። መልካም ጊዜ ይሁንላችሁ።